تاج محل يجزي قنج لايمبا يزاري هلت شامتات قدمي نبروت انتها انگري كوچ بوقتو ينبروت ان أسدنناكي يسو لجي فتراو تيتوچن بزر الزروبت يساباتو يالماچن أسدنناكي نگرو يزر زروست يالو تنتل تايو يبابلون آزاج يفكر متاسبيا يمودد جزء بركتنو مالتي چالال የባቢሎኑ ንጉሰ ነገስ ናቡከደነጾር ሁለተኛ ሀገሬን አፈቀኝ የሀገሬ ዛፎች ያበቦቹ ማዓዛ ትውስታው ባይኔ እየመጣ ናፍቆቱን አልቻልኩትም ይያለች ላስቸገረችው ለተወዳጅቱ ንግስት ያባቷን ግዛት ሜዲያን ሲያስገብር በመርኳ አምጥቶ ላገባት ለሜዲያዋ አሚታስ የአይን ረሃብ ማስታገሻ የተገነባ ነበር የሀገሯ ዛፎችና አጽዋት የተተከሉበት ከመሬት ከፍ ብሎ ማማ ላይ ተገነባው ግዙፍ ዋጸድ ከዘመኑ አስደናቂ ነገሮች አንዱ ነበር ዛሬ ላይ ያስደናቂ አጸድ የለም ገና ድሮ ያኔ በጥንቱ ዘመን ነበር የወደመው ዛሬ ላይ የት እንደነበረም ቦታው በውል አይታወቅም የጊዜ አብራክ የሚወልዳቸው የተፈጠሩ አደጋው መሬት መንቀጥቀጡና ሌላ ሌላውም ተደማምረው በጊዜ አሟሚ መዳፉስ በነው ጠፍተዋል ካንዱ ቋንቋ ወደ ሌላው ሲተረጎሙ ዛሬ ላይ የደረሱ መዛግብት ብቻ ናቸው የዚህን የፍቅር ገጸ በረከት ተንጠልጣ ያጸድና የሌሎቹንም አስደናቂ ነገሮች ተውስታ ተጠብቀው ተከታታይ ትውልዶች አሁንም ድረስም ያነሳሷቸው በርግጥ ካንዱ በስተቀር ነው ታዲያ ካንዱ በስተቀር ፒራሚድን ሳይጨምር ጥንታዊ የአረብ ተረት ሰው ጊዜን ይፈራል ጊዜ ደግሞ ፒራሚድን ያለሚያሞካሻቸውን የግብጾቹን የጊዛ ፒራሚዶች ሳይጨምር ነው ባለቀኔው ሬቤንድራስ ታጎር የጊዜ ጉንጭ ላይ ኤምባሲ ለተቀኘለት ያለማችን እጅግ ውብ ህንጻ ታጅ መሃል የፍቅር መታሰቢያ ነው በነጭም ነበረር ታንጾ ለዘመናት የዘላለማዊ ፍቅር ተምሳሌት ሆኖ የዘለቀው የውቢቷ የሙንታዝ መሃል ዘላለማዊ ማረፊያ ስለሆነው ስለ ታጅ መሃልና ካስደማሚው ውብ ህንጻ ጀርባ ስላለው የሻጃሃንና የሙንታዝ መሃል የፍቅር ታሪክ ነው ፍቅር መጀመሪያ ያለው ከተባለ ታሪኩ የተጀመረው እንደ ጎርጎርሳን አቆጣጥር በ1607 መላውን ህንድ የሚያስተዳድረው የሞጋሉ ኢምፓየር ንጉሰ ነገስት ተወዳጅ ልጅ የ15 አመቱ ሎል ኩራም በቤተ መንግስቱ አጀብ ተከቦ ወደ ሚና ባዛር ብቅ ባለበት ለት ነበር የታዳጊው ሎል አይኖች ባህር አልባሳትና ጌጣጌጦች የተዋበችው ፐርሺያዊቷ ልዕልት አርጁማንድ ባኑ ቤጉም ላይ አረፈ ያይን ፍቅር በሉት ብቻ አንዴ እንዳያት ነበር ይወደዳት በሷ በኩል ያለውን አናውቅም ሎል ኩራም ግን ወዲያውኑ ነበር ስለዛች የለጋውጣት ልቡን ስለሰለበችው ኮረዳ ለንጉሰ ነገስት አባቱ የተነፈሰው ያኔ ሉሉ 15 ለእልቲቱ ደግሞ 16 አመት ኮረዳ ነበረች በወቅቱ በሌሎች ዓለማት የነገስታት ታሪኮች ውስጥ እንደሚታየውና በሀገራችን የነገስታት የፖለቲካ ታሪክ ውስጥም በስፋት እንደሚስተዋለው ሉላን ለፍቅር ብቻ ያገቡም ስለወደዱ ብቻ ልብስ ለከጀለ መውደድ ነፍስናነ ሁሉሎ ፍቅር በልብስ ላጎነቆለ መንፈስ በፍቅር ስለጦዘ ብቻ የወደዱትን ማግባት ባብዛኛው አይታሰብም ለኡላንም ሆኑ ነገስታት ራሳቸውም ጭምር ለፖለቲካዊ ጥቅም ሲባል እንደ ዲፕሎማሲያዊ ፋይዳ ፖለቲካዊ ጋብቻን ማካሄድ በስፋት የተለመደ ቤተ መንግስታዊ ትዳር ስልት ነው ከዚህ ውጪ ግን የሞጋል ነገስታትም ሆኑ ሉላኖች የቻሉትን ያክል ቁባቶች ቢኖሯቸው ስነ መንግስታዊ መብታቸው ነው እናም ምንም እንኳን የሎል ኩራም የወጣት ልብ በፍቅር ቢከንፍ ፖለቲካዊ ፋይዳውም ከግምት ውስጥ ገብቶ በልደት ቀኑ በወርቅና በከበሩ ድንጋዮች እንደተንቆጠቆጠ ልቡን ያማለለችው ፐርሺያዊቷ ጉብል ታጨችለት በርግጥ የፍቅር ከታቀደለት ፖለቲካዊ ፋይዳ አልፎ ዘላለማዊ ለመሆን በቃ ሙጋሎች ኃይለኛ ተዋጊዎች ናቸው ስራ መሰረታቸው ከተዋቂዎቹ የሞንጎሎች መሪ ጂንጂስ ካን ይነሳል የሞንጎል ወራሪ ጦር ከዚህ ታሪካዊ ወቅት ወደ ኋላ ባሉት ጥቂት መቶ ዓመታት ውስጥ በክፍለ ዓለሙ ለነበሩ ስልጣኖችና ህዝቦች አስደንጋጭ ቅንቅጀት ነበር በነበሩበት ቦታና ዘመን ያላወደሙት ስልጣኔና ያልጨፈጨፉት ህዝብ የለም ማለት ይቻላል ራቅ ባለው ዘመንማ ቻይና ራሷ የነሱን ወረራ ለመመከት ነበር በዝነኛው የቻይና ግንብ ግዛቷን ያጠረችው ከዚህ ታሪካዊ ወቅት 100 ዓመታት ወደ ኋላ ባለው ጊዜም ከሰሜናዊ ህንድ በመነሳት አንዱን የህንድ ከተማ ሲቀጥል ሌላውን እየደረማመሱ በ2000 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ
ملوان هند بأند جزوف جزات سر لماستر آدر بكو قسب قسم يمياس قبروحشو سلطانيو چنناز بو چايمانو تننا بحالي يتو هاداچو متا نام بزي تاريكاي وقت مغالوج سلطون يجزوفو يهند جزات استر آدارو چونوال هايمانو تا چو سلمنانو يبزوهانون يهندو منا تاكبرو يهايمانو تمچا چالن يسببكو بغزاتو سلاللو كأندمتو ميليان بلاي لميونزب نقدنا اندستريو ساينسنا كنت بابو سامرو اللتال باتتك عالاي مغالو چطوات اللاچو سلطون استرادارو چونوال يتور سلطواك انتاچونا يهايلنيا تواك انتاچونم يزرور سايزنگونو تاريا لزيمنو اندگرگر سيانا قداتر باسراس دستاسرسابات يهايم مستامتو لول كورام يغزاتون عماز يانن نات علاتو چون اند باند دمسسا ወጣቱ ልዑል በስኬት ላይ ስኬት በድል ላይ ድል ደረበ እንዲሁም የንጉሰ ነገስት አባቱ ተወዳጅ ልጅ የሆነው ልዑል ኩራም የሃንጸባራቂ ድል ሲታከለበት ንጉሰ ነገስት አባቱ ሻጅሃን የዓለም ንጉስ የሚል የማዕረግ ስም አጎናጸፈው ለአንድ ገና ላልነገሰ ልዑል እንዲህ ያለ የማዕረግ ስም መስጠት ምን ማለት እንደሆነ ግልጽ ነው የነገውን ብሩህን የንጉሰ ነገስትነት ተስፋ ያመላክታል በዚህ ሁሉ ጊዜ ውስጥ ደግሞ የልቡ ንግስትና ከሌሎች ሁሉ አስበልጦ የሚወዳት የቤተ መንግስቱ አመርጥ ሙንታዝ መሃል ሲልሚጠራት የልጅነት ፍቅሩ አብረዋለች ምንም እንኳን ሻጅሃን ሌሎች በርካታ አቁባቶች ቢኖሩትም የመንግስየም ተወዳጁ የልጅነት ፍቅሩ ሙንታዝ መሃል ነበረች በተገኘው ጊዜ ሁሉ አብረው ናቸው ተነጣጥለው ያውቁም የቤተ መንግስት ዜና መዋል ጻፊዎች በሁለቱ መሃል የነበረውን ቅርርብ ተጣጥሞሽና ፍቅር እንዲህ ሲሉ ይገልጹታል በመካከላቸው የነበረው መዋደድና ተጣጥሞሽ ወይም ሃርመኒ ከዛሬ በፊት በነበሩት በየትኛውም ሀገራት ሉላን ጥንዶች መካከል ከነበረው እጅጉን ይላቀና ሻጅሃን ለሙንታዝ መሃል ያለው ፍቅርና መሰጠት ለሌሎች ካለው መወደድ አንጻር በሽዎች ጥፍ ይበልጣል እንደ ጎርጎርሲያና ቁጣጥር በ1621 የሻጅሃን አባት ንጉሰ ነገስቱ ታመሙ ልጆቹ ተሰባስበዋል ከአባትየው ህልፈት በኋላ የንጉሰ ነገስቱን ስልጣን ለሚያዝ በልዑላኑ መካከል የስልጣን ሽኩቻው ተጀመረ። ሻጅሃን በተገኘው ስልጣን ተጠቅሞ የስልጣን ተቀናቃኞቹን አስወገደ። እናም ከሰባት ዓመታት በኋላ እንደ ጎርጎርሲያና ቁጣጥር በ1628 በሙጋል ኢምፓየር ዋና ከተማ በሰሜናዊ ህንዶ አግራ ላይ ቀድሞ አባቱ ያጎናጸፉትን ሻጅሃን የሚለውን ማዕረጉን እንደተጎናጸፈ የንጉሰ ነገስትነቱን ዘውድ ደፋ። ሻጅሃን በጦር ሜዳ ጀግንነት ብቻ ሳይሆን ባስተዳደሩም ብልህነት የተመሰገነ ሆነ። ሰፊውን ግዛቱን በፍጹም ያስተዳደሩ ስር ወደ ብልጽግና መራት። ሙጋሎች እጅግ ሀብታም ነገስታት ናቸው። ህንድ ወደ ውጪ በመትልካቸው እንደ ወርቅ የከበሩ ድንጋዮች ቅመማ ቅመምና ያልባሳት ንግድ ከብረዋል። በዋና ከተማው አግራ ውስጥ ባለውና ቀዩ ምሽግ በሚሰኘው ሰፊ ቅጥር ውስጥ በሚገኙት ቤተ መንግስቶች ውስጥ ሻጅሃንና አጠቃላዩ ንጉሳዊ ቤተሰብ የተንደላቀቀ የቅንጦት ህይወት ይመራል። የዚህ ሁሉ ፈርጥ ደግሞ ሻጅሃን የቤተ መንግስቱ አመርጥ ሲልሚጠራት የልቡ ንግስት ሙንታዝ መሃል ነበረች። በወርቅና በአልማዝ ተንቆጥቁጣ በፈርጥ በተሸመኑ አልባሳት ተውባ በተዋቡ ደንገጥሮቿ ታጅባ ስትታይ ጨረቃ እንኳን በውበቷ አፍራ ፊቷን ተሸፍናለች ሲሉ ባለቀኔዎች የተቀኙላት ሙንታዝ መሃል በዚህ ሁሉ መሃል ግን ባንዳን ድራቅ ባሉ የንጉሰ ነገስቱ ግዛቶች ውስጥ በጥብጥና መስተቀጣጥሏል። አመጹን ለመቆጣጠር ደግሞ ንጉሰ ነገስቱ ግዙፉን ሰራዊቱን አንቀሳቅሶ በከተት ዘመተ። በደስታም ሆነ በሐዘን በየትኛውም ሁነቱስ የልቡ ልዕልትና አማካሪው ጭምር የሆነችው በልፍኝም ሆነ በዘመቻ ከጎኑም አትለየው ሙንታዝ መሃልም ለሁለት ዓመታት በዘለቀው በዚህ ዘመቻ አብራው ተጉዛለች። በተለይም ዴካን በተባለው ግዛት በተደጋጋሚ የሚነሳውን አመጽ ለማጥፋት በተደጋጋሚ ከቤተ መንግስቱ እየተነሳ ሲዘምት ከጎኑ አልተለየችም። አንዱ አመጽ ሲበርድ ሌላው እየጋመ ሻጅሃንና የልቡ ንግስ ሙንታዝ መሃል ከግዙፉ ሰራዊት ጋር በዘመቻ ተንጠራወዙ። በዚያ አስቸጋሪ የዘመቻ ወቅትም ነበር ሻጅሃን ሊቋቋሙ ያልቻለው ሐዘን ይወረደበት። በዚያ አስቸጋሪ የዘመቻ ወቅት ሙንታዝ መሃል የንጉሰ ነገስቱን 19ኛ ልጅ አርግዛለች። እናም ልጁን ከተገላገለች በኋላ ወሊዱን ተከትሎ የተከሰተው የጤና እክል ያራሷን ሙንታዝ መሃል ህይወት አስለመለመው። በጦር ሜዳ ጠላቶቹን አንድ በአንድ ሲጥል የነበረው የዓለም ንጉስ ሻጅሃን
يغزفو يموغال امپاير گجي باب تينات تتاو نغوسا نغس شا جهان اهون بزي كفوت اوفيت منم غلبت يلوم نام يالو بچنيا ماراجي نونا فيتون ودام لاكو ملسو زلي تلام امنا انبا گنالو نم شا جهان نالم لاندين نالم اچ الرشا گزيان كوتا كوتون كستت زينا موالون دي گل زوال سنة 17 قن 1632 በጣሙን መራር የሆነው ክስተት ሆነ። የግርማዊነቷ ንግስ ባራስ ቤት እንዳሉ ማረፍ መላውን ዓለም የሐዘን ቤት አደረገው። የሻጅሃን ዓለም አከተመ። ሻጅሃን ለስምንት ቀናት ምግብ አልቀመሰም። በትካዚ እንደተቆራመተ ከሰው ሳይገናኝ ለብቻው ተነጥሎ አዘነ። ለሁለት ዓመታት ምንም አይነት ሙዚቃ አላዳመጠም። ምንም አይነት ጌጣጌጥም ሆነ ሽቶ አልተቀባም። ጺሙና ጸጉሩ ባንድ የሸበተ ባንድ ያረጀ باندي بتأم بتأمون يا رجسوا مسألة. توفيتوش ندميلوت ممتاز محل كم متوه بفيت كذب فيت بعلم تايتو ما يتوقع إن الجق وبيهوني متاسب يا مكابرن داسكنا بالات من ناززواني جلسالو. يهونهونو دينك تعلم يجعلم بتشاه جهان يتود داجوان نجست يممتاز محل نتوابه متاسب يا مكابر ماسكن بات يكاريهو توان نجوا جبهونه. የንጉሰ ነገስቱ መንግስ ካዝና ያጠቃላዩ ግዛት ሀብት የትኛውም አለ ተባለ ምህንድስና ሊቅ በግንባታ የተካነው በማስዋብ ከሁሉም የላቀው ባለሙያ ሁሉ ከመላው የሀገሪቱ ግዛት ተሰበሰበ። አሁን የንጉሰ ነገስቱ ዋንኛውና ቀዳሚው ግብ የሙንታዝ መሃል ዘላለማዊ ማረፊያ የሚሆነው በውበቱ ተወዳዳሪ የለሹ ውብ የመታሰቢያ መቃብር ይሆናል። ታጅ መሃል ግንባታው ሙንታዝ መሃል ካረፈች ከስድስት ወራት በኋላ ተጀመረ። የግንባታው ቦታ ከመላው ግዛት በተሰባሰቡ ምርጥ ባለሙያዎች የግንባታ ቃ በሚያመላልሱ ዝሆኑ ይተሞላ። ለግንባታው የተመረጠው የያሙና ወንዝ ዳርቻ መሆኑ የግንባታውን ግዙፍ ክብደት ከመሸከም አንጻር እክል ፈጠረ። በመሆኑም በአሁኑ ወቅት በመጠኑ ለየትም ብሎ ቢሆን ጥቅም ላይ የሚውለውንና ለዛን ዘመን ግን እጅግ ወጥ የሆነውን አዲስ ዘዴ ለመጠቀም ተገደዋል። በግንባታው ቦታ በርካታ ጥልቅ ጉድጓዶች በመቆፈር በድንጋይና በሞርታር ሞሉት። ከዛም በላዩ ላይ ግዙፍ የድንጋይ ቋሚዎች በማቆም በቅስት ግንባታዎች አያያዟቸው። በዚህ ላይ ደግሞ የታጅ መሃልን ሙሉ ግንባታ መሸከም የሚችለው የድንጋይ የመሰረተ ንጣፍ ተጣለ። የታጅ መሃል ግንባታ ከፍተኛ ክህሎት በታከለበት ፍጥነት ይጣደፍ ጀመረ። መላው ግንባታ በቦታው ላይ በገፍ በተመረተ ሸክላ ተገንብቶ ሲያበቃ መላው የታጅ መሃል ህንጻ ከአራት መቶ ኪሎ ሜትሮች ርቀት ላይ በዝሆኑ የተጓጉዞ በመጣ እንከን የለሽ ነጭም ነበረር ተጌጠ። ሙጋሎች የተዋቡ የመታሰቢያ የመቃብር ህንጻዎችን ማስገንባት አዲሳቸው አይደለም። የራሱ ሻጅሃን አባትም ሆነ ሌሎች ቀደምት የሙጋል ታላላቅ ነገስታት የተዋቡ የመታሰቢያ የመቃብር ህንጻዎች ታንጸውላቸዋል። ይህ የሙንታዝ መሃል ዘላለማዊ ማረፊያ ግን ከነዚህ ሁሉ ቀደምት ግንባታዎች በውበቱ የላቀ መሆን አለበት። እናም የሻጅሃን መሐንዲሶች ከዚህ በፊቶቹ ህንጻዎች የተለያዩ ማራኪና አብይ ገጽታዎችን በማዋሃድ እንደ ብዙዎች ግምት እስከ ዛሬ በሰው ልጅ ታለመው ከታነጹ ውብ ህንጻዎች ሁሉ ተወዳዳሪ የለሹን ታጅ መሃልን ያነጹት ጀመር። ዋናውን ህንጻ የከበቡትን አራት የሚናሬት ማማዎችን ከሻጅሃን አባት የመታሰቢያ መቃብር ህንጻ ወስደዋል። የታጅ መሃል ጉልህ መለያ የሆነውንና መሐንዲሶች አሁን ድረስ የሚደመሙበትን 40 ሜትር ከፍታ ያለውን ጉልላት ደግሞ ከሌላ ቀደምት የሙጋል ስመጥር ሰው የመታሰቢያ መቃብርን ይወሰዱት። እነዚህን ሁሉ በማዋሃድና ልዩ ስነውበታዊ ተጣጥሞሹን ወይም ሃርመኒ እንደተጠበቀ 20 ሺህ ምርጥ ባለሙያዎች ለ12 ዓመታት ተጠበውበት በስተመጨረሻ እንደ ጎርጎርሳውያን አቆጣጠር በ1643 ታጅ መሃል የሙንታዝ መሃል ዘላለማዊ ማረፊያ ስራው ተጠናቀቀ። ባለቀኔው የጊዜ ጉንጭ ላይምባ ሲል በተቀኘለት በዚህ ውብንጻ እጅግ የተዋበው ውስጣዊ ክፍል ውስጥ በስተመጨረሻ የሙንታዝ መሃል አስክሬን አረፈ። የታጅ መሃል ተጓዳኝ ሆኑ ሌሎች ግንባታዎችም ለቀጣይ 10 ዓመታት ያክል ዘለቁ። በየዓመቱ ሙንታዝ መሃል ያረፈችበት ቀን ሲዘከር ሻጅሃን የያሙናን ወንዝ በታንኳ ያቋረጠ ወደ ውዲቷ ንግስት ወደ ሙንታዝ መሃል ዘላለማዊ ማረፊያ ያቀናል። ወደ ታጅ መሃል በየዓመቱ የታጅ መሃል ግንባታ የንጉሰ ነገስቱን ካዝና አሟጣ። በዚህም ላይ በህዝቡ ላይ የደረሰው ጫና ይህ ነው የሚባል አልነበረም። እንዲሁም በቤተ መንግስቱ የቅንጦት የኑሮ ዘይቤ ሳቢያ የተራቆተው የሻጅሃን መንግስት ካዝና ይህ እጅግ ውዱ የታጅ መሃል ህንጻ ግንባታ ሲታከልበት የሻጅሃንን መንግስት አቅም ከዳው።
نام نگرگرسانه کوتاتر باسر سدستام ساسمنت آنداش نگر مادرگن دال بته تسمه و یراسوی شاه جهان نایمون تاز محلچ کسلاسه متاتی نگوسه نگستند کوی تابو حالا بستمچ ارشها شاه جهانن کسلتان آوردهم کزی بو حالا شاه جهان سرنجانو یوتوس کالفه چبته گزید رسم کتاسر بته بیته منگستوی سرکفلو سعوت آ بسرنج نت تکرچ مبته نوره مشت لای یزینا موالوس آهفی یان نیونی ات آتنت زمانون یه جاب دننا بدله تن قط قط و یه جگننا تاریخ چونیانه بلدال بچه نیام از نیاو گنیال نبرم یلکس بسر کفلو مسکوت آشگروسیایو خیامون آن زمادو نجیم نبردن قبل مسلو میتاییو ربن راست تاگور یکی زیگونچ لایم با سیله تکنیلت یل جننت فکرو یه منتاز محل زلال ما یه معرفیا تاج محل نبری حال اینجا و زمانی زلال ما یه فکر رو مزنا اینجا. نگرگرسیانه کوتاتر باس راست دست لساس دست با سبارت تامتو باست همچ ارشا شاه جهان عرفه. از کرینم کیامون آن زمادو با تو آبوا یه تاج محل وسط آی کفلوست که زلال ما یه فکر رو کمون تاج محل مکعبر گون عرفه. النام هونه تفزمه.